የትምህርት ፌስቲቫልና የመምህራን ቀን በደባርቅ ወረዳ ድብባር ትምህርት ቤት በድምቀት ተከበረ። በዓሉ በወረዳው በድብባር አንደኛ ደረጃ ሙሉ ሳይክል ትምህርት ቤት በድምቀት የተከበረ ሲሆን የትምህርት ቤቱ ምርጥ ተሞክሮዎች በተጋባዥ እንግዶች እንዲጎበኙ ተደርገዋል። የበዓሉ ተሳታፊ የሆኑት አቶ ይላቅ ገብረ ዋህድ የትምህርት ቤቱ ስራ እንዲህ መጎብኘቱ የትምህርት ቤቱ ማህበረሰብን ለወደፊቱ አጠናክሮ እንዲቀጥል ያበረታታል፣ የመምህራን በዓልም እንዲህ መከበሩ በትምህርቱ ጥሩ ውጤት እንድናስመዘግብ ያደርገናል ብለዋል። የትምህርት ቤቱ ርዕሰ መምህር የሆኑት መምህር ጎበዜ አለሙ የተለያዩ አካላት ስራዎቻችን በመጎብኘታችሁ በጣም ተደስተናል። በበጀት አመቱ ብዙ ተሞክሮችን ሰርተናል። ከነዚህ መካከልም አንደኛ ክፍልን ህዳር 27/2009 ዓመተ ምህረት ማብቃት ችለናል። የስነ ዜጋ ክበብን በማጠናከር የተማሪዎች ፓርላማ ውጤታማ ስራ እንዲሰራ አድርገናል። ቅድመ መደበኛ ተማሪዎችን ከቅዳችን በላይ ስናስተምር ከርመናል ብለዋል። የሰሜን ጎንደር ዞን ትምህርት መምሪያ ተወካይ የሆኑት አቶ ናትናኤል ቢምረው ደግሞ ባየሁት ነገር ተደስቻለሁ፣ ተሞክሮዎችን ከሌሎች ዞኖች ሳንሄድ ከዚህ የምንማርበትን ተሞክሮዎች አግኝተናል ሲሉ ገልጸዋል። በዓሉ ወይንም ፌስቲቫሉ ትምህርት ቤቱ ላስመዘግባቸው ውጤቶች ግንባር ቀደም ተዋናይ ለነበሩ አጋር አካላት የምስጋና ሽልማት በመስጠት ተጠናቋል።